በቅድሚያ እንኳን ደስ ያላችሁ ለአምስተኛ በዓላችሁ ስለደረሳችሁ። 5 ዓመት ምናልባት ትንሽ ሊሆን ይችላል፣ ግን በስራ ላይ ሲዋል ግን ብዙ ነው። እንደምታውቁት እኛ እንግዲህ እያረጀን ነው እና ወጣቱ ሊደርሽፕን ሁሉ መውሰድ አለበት። በጣም አድርጎ የነ ገዛኝ እና የነ ሶሲ የኢሶፕ እንትን ማበረታት አለ። Together and give them the big applause. ጤና ይስጥልን የተከበራችሁ የአዲስቅኝት አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስቅኝት የሚዲያ አገልግሎት ነው። ይህ የዛሬው የአዲስቅኝት 5ኛ ዓመት ክፍል 2 ዝግጅታችን ነው። ትላንት እንዳያችሁት እንዳደመጣችሁት ክፍል 1ን አስተላልፈን ነበረ። በክፍል 2 ዛሬ ተገናኝተናል። ለአዲስቅኝት የሚዲያ አገልግሎት አዲስ ከሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ከወደዳችሁት ሼር አድርጉ፣ ላይክ ማድረግን አትርሱ። ሀሳብ ካላችሁ ኮሜንቱ ላይ ጻፉልን። እስከ ፕሮግራሙ ፍጻሜ አብራችሁን እንድትዘልቁ በአክብሮት እንጋብዛችኋለን። You have got a free transportation to Africa and it was a sweet journey, but to bring you back I am obliged to invite you for a cake so that you can come back from Africa so quickly. So here is a cake. So we'll ask the owner of Keys, Liki and Atwabel to cut the cake for us for the 5th event. So if you can come forward and please cut the cake, that would be we'll be very grateful. እንግዲህ አቶ አቤልንና ኪዝን ያደረግንበት ምክንያት ምንድነው? አቶ አቤል ጸሐፊም ነው በመሰረቱ እና እሱም ደግሞ ኪዝ is a Canadian friend, he is a novelist, he is a filmmaker, he is a giant novelist. He is editing our new book, so we are very proud to have you here. ያው የድሮ ወይ የምታውቁት ነው። ሆያ ሆዬ ዛማዶ ጭስ ይጨሳል፣ ጋፋሪ ደግሳል፣ ዝናቡ መጣ ወዴት ልጠለል፣ አባብዬ ቤት እጠላለሁ፣ አንዳት ስር ብሯን ይዤ እወጣለሁ ነበር። ያሁን ልጆች መንገድ ላይ አንድ ትልቅ መንገደኛ ሲያገኙና ሆያ ሆዬ ሲጨፍሩ እንደዚህ አባቸው ሆያ ሆዬ ቢሉ ምንም አይሏቸው ልጆቹ ሆያ ሆዬ ሆያ ሆዬ ቢሉ ምንም ዝም አሏቸው። ከዛ ሆያ ሆዬ ሲሉ ምነው ጨላችን ምነው ዘገየ አሉ። ጨላችን ማለት በአዲሱ አማርኛ ሳንቲም ነው አይሰጠንም ማለት ነው። ከዛ እስቲ አንድ ጊዜ አሉ ሰውዬው ቆቆቆ እስቲ ልጆች ምን አላችሁ ቆዩ አሉና አቤቴ ሆዬ አቤቴ ሆዬ ሳታዜምልኝ ሳትሰጠኝ ግጥም እኔም ጨላዬ ለእናንተ አልሰጥም አሉ መንገደኛ። ከዛ የኔማ ጌታ የኔ ጠንበለል ዝናቡ መጣ ወዴት ልጠለል ሲል ቆይ ልጆች ቆዩ ግጥም ብሎ እንደዚህ እንደው ቃለ ቦታው ይገጠማል አሉ ሰውዬው። እኔ ስላችሁ ነው የምትባሉና እሳቸው ደግሞ እንደያሉ ግጥሙን ሰምቼ ልሰጥ አስቤ ለቤቱ ጉዳይ ልሰጥ አስቤ ይህንን ግጥም ሄዳችሁ በሉት ላዳነች አበቤ። ምክንያቱም ልጆቹ መጠለያ ነው ያጡት፣ ዝናብ ነው የዘነበባቸው። ክብርት ከንቲባዋ ቤት ይሰጣሉ። ስለዚህ ይሄን የተባለው ይቀጥሉና ልጆቹ አሁንም ተስፋ አልቆረጡም፣ መጨፈር ጀመሩ። አሁንም የኔማ ጌታ የኔ ጠንበለል ዝናቡ መጣ ወዴት ልጠለል። ሰውየው የኔ ለራሳቸው መጠለያ የሌላቸው ይሆናል። ቀጠለ ግጥሙ የኔማ ጌታ የሰጠኝ ሙክት ግንባሩ ላይ አለው ምልክት መስከረም ጠባ እሱን ሳነክት
ሲሉት ልጆች ቆይ ይላሉ። ሰውየው መስከረም መቼ ነው? 2 ሳምንት መሆኑ ነው ይሉና አሁንም ዝም በሉ ይሏቸዋል። መንገደኛው ልጆች ዝም በሉ አንዴ ይላሉ። እንኳንስ እሳቸው መንገደኛው ናቸው ይሄን የሚሉት እንኳንስ ጠቦት እንኳንስ ሙክት የለኝም ዶሮ አንዳንድስ ምልክት እስቲ አታስቁኝ አታርጉኝ ክትክት። እኔ ራሴ እዚህ ጋር በጣም ይሳቁት። ቆይ አንዴ አቁሙት ያዙት በስሱ ንገሩኝ እስቲ እኔም ልገልበጥ የት ነው ድግሱ አሏቸው። ልጆቹ ድግሱን በልተው በድንጋይ ጋር ተገልብጠዋል። ስለዚህ እኚህ ሰው የራባቸው ነበሩ ማለት ነው። ከዛ በኋላ ወደ ዓመት ተጀመረ። ዓመት ድገምና ዓመት ድገምና ለዛሬ ዓመት ድገምና ዓመት ድገም 40-60 ቤት ድገምና ዓመት ድገም ዕጣ ይውጣሎት ድገምና ዓመት ድገምና አሏቸው። በጣም አስቆይ ነበር። ስላልሳቃችሁ ይሄን ያቀራረብ አይደለም ማለት ነው። ቀጥያሁን ከዚህ በኋላ እንጋብዘው ነቢዩ አምደ ስላሴን ነው። ነቢይም ስንታቻችሁ እንደምታውቁት መቼም አላውቅም። ነቢዩ ድምፁ በጣም የሚያምር አንዳንድ ጊዜ ሰዎች ጽፈውት ለምሳሌ ፍቅር እስከ መቃብርን ሐዲስ ዓለማየሁ ጻፉት አይደል? እንደዚህ አካል ሰርቶ ነፍስ ዘርቶ ያቆመው ወግሾ ነበር፣ ወጋየሁ ወደ ንጋቱ ነበር። ከዛ በኋላ ደግሞ ቴዲ አፍሮ መጣና በዜማ ሌላ ህይወት ጨመረበትና በ3 ዘመን እንድናየው አደረገን ፍቅር እስከ መቃብርን። ነቢዩ ይሄ ጥበብ እንዳለው ምስክር ነኝ እኔ አውቃለሁ። ነቢዩ አምደ ስላሴ ከኪነት ጋር የተዋወቀው በድሬዳዋ ነው። ለድሬ ያለው ፍቅር ተወልዶ ካደገበት አዲስ አበባና አሁን ከሚኖርባት ቶሮንቶ በእጅጉ ይልቃል። ተዋናይ ነው፣ ጸሐፊ ነው፣ ጋዜጠኛም ነበር። ተውኔቶችና አጫጭር ተረኮችን ይጽፋል፣ ፊልም ይጽፋል፣ ያዘጋጃል። በአገር ቤት ካንጋፋው አባተ መኩሪያ ጀምሮ አብሮት ያልሰራው የመድረክ ባለሙያ አልነበረም። ዛሬ ከአዲስቅኝት ጋር ያለውን ቁርኝት ለዛ ባለው ትረካ በጣም በሚጣፍጥ በሚያምር ነብዩ እንዲያቀርብልን በአክብሮት ነብዩን ወደዚህ ጋብዛለሁ። እንኳን አደረሳችሁ። በመጀመሪያ በየጊዜው ለእንደዚህ አይነት ዝግጅቶች ሙሉ ፈቃደኝነት እየሰጡ በዚህ ከተማ ውስጥ ትልቅ አስተዋጽኦ ያደረጉትን ጥበብንና ሂሩትን ማመስገን እፈልጋለሁ። እንግዲህ ስለ አዲስ ቅኝት የሚሰማኝን አቅርብ በተባልኩት መሰረት እንደዚህ አቅርቤዋለሁ። አዲስ ቅኝት በ5ኛ ዓመቱ የተሰማኝን ነገር እንደ ቤተሰብ ስለፈቀደልኝ በእናንተ ታዳሚዎች ስም አመሰግናለሁ። በተለይ ለበረሃ ጓደኛዬ ለገዜና ለአጋሩ ለደርባቢት እንኳን ለዚህ ያበቃችሁ እላለሁ። ነገር ግን ከዚህ አያይዤ ያለኝንም ቅሬታ ብገልጽ ቅሬታውን እንደ ቤተሰብ ሆኜ ለማቅረብ ብቻ መሆኑንና ለሌላ እንዳልሆነ እንድትረዱልኝ እጠይቃለሁ። አበበ በሶ በላ ለሚለው አረፍተ ነገር በየት ሀገር ገብስ የተበሰበሰ በሶ በላ ተብሎ በሚጠየቅበት ጊዜ ይህን በማለቴ እንዳትታዘቡኝ ለማለት ያህል ክስ ባቀርብም ክስ ለማቅረብ እንጂ ለሌላ እንዳልሆነ ከወዲሁ እንድትረዱልኝ እጠይቃለሁ። እንግዲህ ምንም ማድረግ አንችልም፣ ዘመኑ ነው። ባለብዙ ብሔር መሆናችንን ያወቅነው ዛሬ ስለሆነ ባቢሎኑን ለማፍረስ ያህል
ቅጥ ያጣ ትህትና በማብዛቴ ሳልጎመዝዝ ወደ ጉዳዩ ልግባ። ነገር ቢበዛ ባህያ ይጫን በግመልም ቢሆን በዘመነ ስደት ከአዲስ ቅኝቱ አባት ቶሮንቶ ላይ ተገናኘን። እንዴት እንደተገናኘን እንኳን ትዝ አይለኝም። ብቻ በተገናኘን ጊዜ እንደምነህ አልተባባልንም። ምን ነው ጠፋ ከየት ተገኘህ አልተባባልንም። ፒያሳ ያቋረጥነውን ወግ ዳንፎርዝ ቀጠል ነው። ስለ ወዳጆቻችን፣ ጓደኞቻችን፣ አስተማሪዎቻችን ለዛሬ ማንነታችን ዕውቀት ያዋጡልንን በአካል ካላየናቸው ከጸጋዬ ከመንግስቱ አንስቶ ከተውኔቶቹ ከባለቅኔዎቹ ጥግ አንስቶ አዶኒስ፣ ጌቾ፣ አሸብር፣ ጌሪ፣ ሚሚ፣ ሰብለ፣ የቅኔው ጅረት አያሙሌ፣ ማኔ፣ ኃይሊሻ ወዘተ ወዘቲሻ ተረተር ነው በቶሮንቶ። ኋላም ኮቪድ ገባ። ምን ለብሶ የጨለማ ካባ ተብሎ ዓለም በሳምባ ቆልፍ የታፈነ ትንፋሹ የተቆለፈ ጊዜ ቀጠል ነው በአዲስ ቅኝት የዙም ዋሻ በቶሮንቶ ኦንላይን ቺርስ እያደረግን እየተገረምን አይ ቶሮንቶ እያልን አይ ቶሮንቶ አገር ከየጎራው ወጥቶ ውቅያኖስ አቋርጦ አይገቡ ገብቶ ሳይጋባ ተጋብቶ ሳይጋባ ተፋቶ የኢሚግራንት እንጀራ እናት ለአንዱ እሬት ለአንዱ ወተት ትርምሱ ትርኩስኩሱ የሚባክን ለአንድ ነፍሱ በትሬን በስትሪት ካር በመኪና በአውቶቡሱ አይ ቶሮንቶ ይል ነበር ጸጋዬ እንደኛ ቶሮንቶ ከሽ ቢልበት። ካናዳ ስሟ ጥጋብ ነው፣ እርዳታ ነው፣ ስንዴ ነው፣ ዶላር ነው። እግዚአብሔር በሰፊው ምድር ጠፈር እንደ ካናዳ የፈጠረው የለም። እንትኑ ምንትስ ምናምኑ ሁሉም አለ ፌሽታ ነው። ሰፊው ሀገር በጥቂት ህዝብ ገነት የተፈጠረባት ነብርና ፍየል አንበሳና ጥጃ የተቃቀፈባት ሰላጣ የሚጎራረሱባት ይሉን ነበር ያኔ ፋራስ አለ። የዚች ተናፋቂ የገነት ተከታይ ሀገር ታላቋ ከተማ ቶሮንቶ ትባላለች። የጥንቷ ዮርክ ሲቲ የዛሬዋ የሰሜን አሜሪካ ሶስተኛዋ ግዙፍ ከተማ ስሟን ለአዲሲቱ ዮርክ ሰጣ ቶሮንቶ ተብላ ትፈሳለች። አዳሜን ሰብስባ ቀለሟን አጅጎርጉራ የአዳም ልጅ አትላንቲክን፣ ፓሲፊክን፣ ሜዲትራኒያንን አቋርጦ ከአውሮፓ፣ ከእስያ፣ ከአፍሪካ፣ ከላቲን አሜሪካ፣ ከካሪቢያን ተሰብስቦ ማንነቱን ድርና ማግ አድርጎ የሸመነባት ሞዛይኳ ከተማ ወየው ቶሮንቶን ሳያወት ማማሯ። ያኔ የመጣሁ ጊዜ ፋራ የነበርኩ ጊዜ በካናዳ ምድራዊ ገነት የገባሁ ጊዜ በጸደይ ስፕሪንግ ስመጣ ፋሲካን አክብሬ ስለመጣሁ እንቁጣጣሽ የመሰለኝ ጊዜ ሰመር ድሬ የገባሁ ሲመስለኝ በሰው ነፃነት ስበረግግ ሁሉ ሲሳሳም ወንድና ሴት ብቻ ሳይሆን ቢላ ለቢላ ብረት ለብረት እኔ ቅዠት ሲመስለኝ ነዋሪው ከቁብም ሳይቆጥረው የአብርሃምና የሳራ የአብርሃምና የአብርሃም የሳራና የሳራ ያርግላችሁ በሚል ፊት ሲያቀለው የነበረኝ ድንጋጤ በልግ ፎል ተብሎ ሲመጣ ቅጠሎች ሲደርቁ ደጃፍ በጣረሞት ሲዋብ በሃሎዊን እድሜ ለቶሮንቶ ሴጣንን አየሁት ያልኩ ጊዜ በዊንተር ብርድ በድርብርብ ጃኬት በቆሎ እሸት የመሰልኩ ጊዜ አልፎ ከገዜ ጋር ስንገናኝ ያወራ ነው። ስለዚህ ስለ ቶሮንቶና ስለ ወቅቱ ሳይሆን ፒያሳ ያቋረጥነው ነበር። ጨዋታችንን ዳንፎርዝ የቀጠልነው ክሱ እዚህ ላይ ነው። አንደኛ እኔ ወደ ሀገሬ እንደ ሰው አገር ቤት እንዳልሄድ አዲስ ቅኝት ዙም ዋሻ ስገባ አገር ቤት ስለሚመስለኝ ወደ አገር ቤት ሄጄ ሀገሬን እንዳላይ ሆኛለሁ። ሁለተኛ ከላይ በአንደኛ ተራ ቁጥር የሆንኩትን ሆኛለሁ። ሶስተኛ በተራ ቁጥር አንድ የተጠቀሰውን ሀገር የማስረሳት በደል ተፈጽሞብኛል። አራተኛ በዚሁ ሰዓት እንኳን ካናዳ ያለው ሳይሆን አገር ቤት ያለው መስሎኛል። ስለዚህ ታዳሚው ፍርድ እንዲሰጥልኝ ይጠይቃል። ከዚህ በመቀጠል እንግዲህ እንኳን ለአምስተኛ ዓመታችሁ አደረሳችሁ እያልኩ ጨዋታዬን እዚህ ላይ ያበቃለሁ። አመሰግናለሁ።
አዲስቅኝት ኒው ፐርስፔክቲቭ ሚዲያ ከተመሰረተ 5 ዓመትን አስቆጥሯል። 5ኛ ዓመታችንን ደግሞ ባለፈው እሁድ ኦገስት 21 ቀን ከ3 PM ጀምሮ በሂሩት ጃዝ ካፌ እዚሁ ቶሮንቶ ኢስተርን በሰሜን ምስራቃዊ የቶሮንቶ ጫፍ ውድባይን እና ዳንፎርዝ ላይ አክብረናል። በተሳካ ሁኔታ አክብረናል። በጣም የተሳካ ያማረ ዝግጅት ነበረ። የተገኙ እንግዶቻችን አስተያየቶቻቸውን ሰጥተዋል። ስለ ሚዲያችን እድገት፣ ስለ ሚዲያችን ፈተናዎች እና ወደፊት ምን መሆን አለበት በሚለው ጉዳይ ላይ የተሰማቸውን ሐሳብ አቅርበዋል። የተለያዩ ፕሬዘንቴሽኖች ቀርበዋል። ሙዚቃ ቀርቧል። እንግዲህ ታዋቂው በጣም ተወዳጁ አፍሪካዊ ማዳጋስካር ትውልድ ያለው ሙዚቀኛ ዶኒ ሮበርትስ በክፍል እንዳላነሳ ነው ነበር ያው መድረክ መሪዎቹ ስላስተዋወቁት እና ዶኒ ሮበርትስ እንግዲህ ሙዚቃውን አቅርቦልናል። ዶኒ የጁኖ አዋርድ የ2 ጊዜ ተሸላሚ ነው። በጣም ምርጥ አፍሪካዊ ሙዚቀኛ ነው። ጊታር አጫዋወቱ፣ ድምፁ በጣም የተዋጣ ነው እና ዶኒ ሁልጊዜም ባለፈው ዓመትም በዙም ባከበርን ጊዜ አብሮን ነበረ። ዘንድሮም በአካል አብሮን ተገኝቷል ባንዱን ይዞ። በጣም አድርገን እናመሰግናለን። አፍሪካዊ አንድነት፣ አፍሪካዊ ወንድማማችነት ማለት ይኸው ነው። በተግባር የሚገለጽ ወንድማማችነት፣ በተግባር የሚገለጽ ህብረት፣ በተግባር የሚገለጽ ጥንካሬ ነው እንግዲህ ለሌሎች መታየት ያለበት እንጂ ዝም ብሎ የአንድ ሀገር ልጅ ነኝ ከአንድ ቦታ ነው የተገኘ ነው የሚለው አፋዊ ሬቶሪክ ብቻ ሳይሆን ተግባራዊ የሆነ ስራ መደጋገፍ ያስፈልገናል ማለት ነው። እኛ የምንሰራው ስራ ምንም እንኳን ትኩረቱና መሰረቱ ኮሚኒቲያችን ኢትዮጵያውያን ኢትዮጵያዊነት ቢሆንም በአጠቃላይ ግን የሰው ልጆችን ሁሉ ነው ሰርቭ የምናደርገው። እምነታችንም አስተሳሰባችንም ፍልስፍናችንም ዩኒቨርሳሊቲ ነው፣ ሂዩማኒቲ ነው። ስለዚህ በሰብአዊነት ላይ ያተኮሩ ስራዎችን ነው የምንሰራው። ለከሌ ወገን፣ ለከሌ ቡድን፣ ለከሌ ቋንቋ ተናጋሪ፣ ለከሌ ዘር፣ ለከሌ የምንለው ነገር የለም። በእርግጥ ትውልድ ሀገራችን ኢትዮጵያን እንወዳለን። እድገቷን፣ ስልጣኔዋን፣ ብርታቷን እንወዳለን። መደፈሯን እንቃወማለን። ጥቃቷን እንቃወማለን። አገራችንን፣ ሁለተኛ ሀገራችን፣ የባዕድ ሀገራችንን፣ የክፉ ቀን መጠጊያችንን ካናዳንም እንወዳለን። ለባንዲራዋ፣ ለልዕልናዋ እንቆማለን። አገሪቷ የምትሰጠንን በረከት ደግሞ እንደማንኛውም እዚህ ሀገር በኋላም እንደመጣ ተወልዶም እንዳደገ ካናዳዊ እኩል የበረከቱ ተሳታፊ መሆንን እንሻለን። ይህን ለማድረግ ደግሞ ሚዲያ ወሳኝ ሚና ይጫወታል ብለን እናምናለን። ምክንያቱም በዌስተርን ዲሞክራሲ ውስጥ ሚዲያ ሁለተኛ ጉዳይ አይደለም፣ ሚዲያ ዋና ጉዳይ ነው። ስለዚህ የዲሞክራሲ መኖር እስትንፋስ የሚገለጸው በሚዲያ ነው። ስለዚህ የኛ ሚዲያ በዲሞክራሲ ውስጥ እየኖረ በሰለጠነ ዓለም ሲቪላይዝድ በሆነ ዓለም ውስጥ እየኖረ ከሚዲያ እንዳይገለል፣ የተዘጋ መስኮት የሌለው ቤት ውስጥ እንዳይኖር፣ ማርጂናላይዝድ እንዳይሆን ማለት ነው። በሌላ ቋንቋ ማርጂናላይዝድ መሆን ማለት መስኮት በር ሳይኖረው ዝም ብሎ የሆነ ጉሮኖ ውስጥ ታጉሮ መቀመጥ ማለት ነው። ሜዳ ላይ ዝም ብለሽ የሆነ እንጨት ታጥሪና ከብት ካውቦዮች እዚያ ሰሜን አሜሪካ እንደሚያደርጉት ኮድኩደሽ አምጥተሽ የዱር ከብቶች እየነዳሽ በፈረስ ታመጪና እዛ ባጠር የታጠረ ክልል ውስጥ ስትከቻቸው ጉሮኖ ይባላል። እዛ ውስጥ ይገባሉ። ከዛ በሩን ትዘጊያለሽ። ማን ነበረ የምናከብረው ሰው ሬሳን ማራቅ ነው። ከዚህ ሐሳቡ ከዚህ ጋር ስለተያዘ ነው በጣም የምንወደውና የምናከብረው ሰው እንደሱ አለና ከሀገር እዚህ መተን ማንለወጥ ከሆነ እዚህ ሀገር መተን ሚዲያን ማንጠቀም፣ እዚህ ሀገር መተን አርትን ማንጠቀም፣ እዚህ ሀገር መተን ከሌሎች ጋር ያለንን ባህል እየሰጠን ከሌሎችም የምንማረውን እየተማርን የኛንም እየሰጠን ሱታፊውን ማንሳተፍ ከሆነ እዚህ መምጣታችን ለመሞት ነው ማለት ነው። ወይም ሬሳን ይሄን ያህል ማራቅ አያስፈልግም ነው ያለን ቃል በቃል። የሚገርም ነው። ሬሳን ማራቅ ማለት ከትውልድ ቀይሽ ከተወለድሽበት እትብትሽ ከተቀበረበት ይሄን ያህል ርቀሽ ከመጣሽ ልትሞቺ ልትቀበሪበት አይደለም እዚህ የመጣሽ፣ ልትኖሪበት በህይወት እያለሽ የሚጠቅም ነገር ልታፈሪበት እና እኛ እንግዲህ በሞት ሳይሆን በህይወት ወገኖቻችን ተሳታፊ እንዲሆኑ ተጠቃሚ እንዲሆኑ
በረከቱን እንዲያዩ እንደው የሆነ ነገር እንኳን ቢፈጠር መረጃ እንዲደርሳቸው መነጋገሪያ ፕላትፎርም እንዲሆናቸው ቢቸግራቸው እንዲሰማኝ እስቲ ወገኖቼ መፍትሄ አምጡልኝ ብለው እንዲሉበት ነው ጋዜጣ ያቋቋም ነው ሬዲዮ ያቋቋም ነው ቴሌቪዥን ያቋቋም ነው ጋዜጣ በመናቋቋም ጊዜ አይ እንደው ንባብ መሀይም ሆነናል እኮ አማርኛ ረስተናል እንደው ማንበብ አንችልም የሚሉ ወገኖች ያጋጥሙን ነበር እሺ እንግዲህ አማርኛ ከረሳችሁ ማንበብ ከረሳችሁ ወይ ማንበብ ካልወደዳችሁ እንዳላችሁት መሀይም ከሆናችሁ ወይ ጨዋ ከሆናችሁ ኦኬ በጆሮ የሚገባ የኛ ሰው የጆሮ ነገር ይወዳል ስለዚህ በጆሮ ደግሞ መተናል ይሄው በጆሮ ብለናል በጆሮ ስንልም ሬዲዮኗን ከፍቶ አዳምጦ እንዲጠቅም አላችሁ እንዲ ነገር አላችሁ ይሄን ተሳስታችኋል ይሄንን አርሙ ይሄንን ጥሩ ሰርታችኋል ካላለን እንዴት ነው ኮሙኒኬት የምናደርገው ይሄ ችግር አለኝ ወይም ይሄ እንዲነገር ልንፈልጋል እንዲልና ሚዲያው እንዲጠቀሙበት እንፈታል ስለዚህ በዚህም የተሰማንን ነገር በዚህ አጋጣሚ መግለጽ እንፈልጋለን ከዛ ደግሞ በምስል መጣ ኮቪድ አስገድዶን ነው እንኳን የቴሌቪዥን ጋዜጠኛ ብዙ አይን አፋርም ስለሆነን ብዙም ደግሞ ታይታውን ስለማንፈልገው ቴሌቪዥን ላይ መምጣትን አንፈልገውም ነበር ግን ደግሞ እንደው የታየ ነገር ለአይባይንም ቢሆን ለመተዋወቅ ይረዳል ስላሉ እሺ ይሁን ብለን ዩቲዩብን ጀመረናል ይሄው ዩቲዩብን ደግሞ ያደረግነው ከኛ ኮሚኒቲ አልፈን ከሌሎች ኮሚኒቲዎች ጋር ሁሉ እንገናኝበታለን ሐሳብ እንለዋወጥበታለን ፖለቲከኞች እናመጣለን የህግ ሰዎች እናመጣለን ጸሐፊያንን ጋዜጠኞችን ከካናዳ ከአፍሪካ ከአሜሪካ ከላቲን አሜሪካ ከካሪቢያን ያላመጣ ነው ሰው የለም እና ይሄንን የምናደርገው የኛ ኮሚኒቲ ብሪጅ ማድረግ አለበት ከሌላው ጋር መገናኘት አለበት በሚለው መሰረታዊ የሚዲያችን ፍልስፍና ነው we build bridges not walls that's our motto ስለዚህ ሞቷችን ድልድይ መገንባት ነው ግንብን አንገነባም እኛ አሁን ያለንበት እንግዲህ the so called the Ethiopian diaspora በሀገር ቤት በሚካሄደው ፖለቲካ ምክንያት በእጅጉ የተከፋፈለበት በእጅጉ እርስ በርሱ ጥርጣሬ ውስጥ የወደቀበት እና በጣም ፈተና ላይ ያለበት ሰዓት ነው አገር ቤት ያለው ማንኛውም ነገር እዚህ ያለነውን በእጅጉ አፌክት ያደርገናል ስለዚህ ይሄን ለማድረግ በዚህ ምክንያት የሚፈጠር የአእምሮ ውጥረት ጭንቀት ቤተሰቦች ወገኖች ምን ሊሆኑ ይችላሉ ምን ያጋጥማቸዋል እንዴት ነው ምረዳቸው የሚለውን ነገር መመካከር ያስፈልጋል ሁሉ ነገር is not everything is not about war everything is not about መልሽ ስለመጠፋፋት ብቻ መሆን የለበትም ሚዲያ ለመጠፋፋትን ወሬ ለመንገር ብቻ መዋልም የለበትም ሚዲያ ገደል ነው ይሄን ያህል አስከሬን አስቆጠርን ብቻ ለማለትም ጥቅም ላይ መዋል የለበትም ሚዲያ ሌላውን ለማብጠልጠልና የሌላውን ጉድና እንትን ለማውጣት ብቻ መዋልም የለበትም ሚዲያ ከዛም ያለፈ ሚና አለው ከዛም ያለፈ ሰብአዊ አገልግሎት አለው ከዛም ያለፈ የሰው ልጆች የሚፈልጓቸው ለመኖር የኑሮ የውድነት የጤናው ችግር የመዝናኛው የልጆች አስተዳደግ የባልና ሚስት ችግር እኛ ኮሚኒቲ ውስጥ እንደው በጣም ብዙ ያልተነገረ ያልተሰማ ብዙ ችግሮች አሉበት ተባለና ሚዲያችን ክፍት ነው ለዚህ ተቆጥሮ ለማያልቀው ችግራችን ሚዲያችን ዝግጁ ነው አብሮ ለመስራት ስለዚህ ኑ በራችንን አንኳኩ እንዲህ ያለ ጉዳይ አለን ለኮሚኒቲ የሚጠቅም ነገር አለን በሉን እናውራበት ባለሙያዎችም አዋቂ ሰዎችም በየቤታችሁ ከታችሁ የተቀመጣችሁ ለኮሚኒቲ እናንተ የምትሰነዝሩት ነገር ለኮሚኒቲ ይጠቅማል ለአንድ ግለሰብ ከመውደቅ ያድናል ልጆች ከመበታተን ቤተሰብ ከመፍረስ ያድናልና ኑ ሐሳባችሁን ሰንዝሩ የሚሰማችሁ የሚጠቀምበት አለ ነው ምንለው መልእክታችን ይሄው ነው 5ኛ ዓመታችንን በተመለከተ ባለፈው ነሐሴ 21 ወይም ኦገስት 21 ባደረግነውን አከባበር በተመለከተ የጀመርነው ክፍል 2 እንቀጥላለን እንግዲህ አብራችሁን ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን መልካም ቆይታ ወጣቱ ፓርቲሲፔት እንዳደረግ ሊደርሺፕ ፓወር ወደ ወጣቱ መተላለፍ አለበት ይሄ በጣም ኢምፖርታንት ነው ኮሚኒቲያችን በጣም ከፍተኛ ችግር አለው እንደገና ደግሞ ችግር ቢኖረው ደግሞ ብዙ ባለሙያ አለ ኮሚኒቲ ውስጥ በሐሳብ ለመርዳት የሚችል ብዙ ቦታ
የተፈለግን ብዙዎቻችን እንሰራለን ቮለንቲር ሆነን እና በጣም ኢንከሬጅ አድርጋቸዋለሁ እና ሱስና ገዛይ እና ይሶብም ጀመሩ ገዛይ ዚያገስ በጣት ዝብኛል የወጣ ሰሞን የተገናኘ ነው እና ይህንን ስራ ለመጀመር ስትነግረኝ አውርተናል የተወሰኑ ነገሮችን እና ዘመኑ ደግሞ ያኔ ወደ ዲጂታል ቴክኖሎጂ የተቀየረ ስለነበረ ይህንን የምትያስብበት በጣም ትንሽ ተያያዘ ነበር እና ዛሬ ይሄ አፕሊኬሽን ላውንች ሲሆን በማየት ተመስሎኛል። ሌላው የኛ ኮሚኒቲ ኢትዮጵያን ኮሚኒቲ አንድ አካባቢ አይደለም ያለው፣ ሌላው ኮሚኒቲ አንድ አካባቢ አይደለም ያለው፣ ከሰበታትለን ያለ ነው አክሮስ ቶሮንቶ እና አንዳንድ ጊዜ ሰርቪስ ለመስጠት ያስቸግራል። ተሰባስቦ ለመገናኘት ለማውራት ለመመካከል ያስቸግራል። ይሄ አንድ እክል ሆኖ ሳለ ሌላው ደግሞ ያው የዘመኑ ፖለቲካ ደግሞ ማዕከላችን ደግሞ ብዙ ያይቶናል። ይህንን ኮሚኒቲ ወደ አንድ አቅጣጫ አምጥቶ የሚሰጠው ተመጣጣኝ የሆነ ሰርቪስ እንዲያገኝ ለማስቻል አንዱ ሚዲያ አንዱ ቱል ነው። ችግሩን ለሚዲያ የአንዳንድ ኮንሴፕት ሊሰጠው ከሚችለው አገልግሎት እኩል ያለ አይመስለኝም። ምናልባት እኛም ሚዲያን በደንብ አውቀነው እንዲደራጅ ድጋፍ አልሰጠንም ወይም ደግሞ በተፈጠረው እክል በመካከላችን ባለው ችግር ምክንያት ለተለያየ አስተሳሰቦች ተገዢ ሆነን ፍላጎቱ ኮሚኒቲውን ሊያገለግል ሲሆን ሌላ ፐርፐዝ እንዲኖረው ሆነ እና የኛ ጄኔሬሽን በዛ ውስጥ ያለፈ ነው። በተለይም በሀገር ውስጥ በተፈጠረው ሲቹዌሽን በዛ ውስጥ በውጣ ውረድ ውስጥ ያለፈ ሲሆን የኛ የሚዲያ አመለካከት ከዛው ጋር የተዛመደ ነው። ግን በኮሚኒቲ ደረጃ አገልግሎት ማግኘት ደግሞ ሌላ ርዕስ ነው። እሱን ብዙ የተዘነጋ ይመስለኛል። እነ ገዛኸኝ እንግዲህ ይሄንን ፈርቀቀው አውጥተው ምናልባት በቀጥታ ሰርቪሱ ማግኘት የሚገባው ኮሚኒቲና ማግኘት የሚገባው ሰርቪስ እንዲያገኝ ከዛ ውጭ የሚደረግ ጥረት ነው። ብቁ ነው ወይ በቂ ነው ወይ በቂ አይደለም። ብዙ መሰራት አለበት፣ ብዙ መደረግ አለበት። እንግዲህ አሁን የምንሰራው የሚቀጥለው ጄኔሬሽን ነው፣ ለልጆቻችን ነው። እኛ ያለፍንበትን ሲቹዌሽን ሁላችንም እናውቃለን። ግን የሚቀጥለው ጄኔሬሽን ከኛ አስተሳሰብ ወጣ ብሎ ራሱን አሰባስቦ ራሱን እንዲረዳ ለማድረግ የሚያስችል ስራ ተሰርቷል ወይ? አልተሰራም። በቂ አይደለም። ምን ያስፈልጋል? ለምንድን ነው ያልሆነው? እነዚህ ነገሮች መጠናት አለባቸው፣ መታየት አለባቸው። ጥናታዊ ጽሑፍ መቅረብ አለበት። ልጆቹንም በማነጋገር የእነሱንም ኢንፑት እዛ ውስጥ መክተት ያስፈልጋል እና እንደ ባለኝ ኤክስፒሪየንስ በመክረም ፕሮባብሊ ልጆቹን አቅርቦ ስለኛ እንዲያውሩ ምንድነው እያጠፋ ነው፣ ምንድን ያላደረገ ነው እና መደረግ ይኖርበት። እንግዲህ አሁን የኛ ልጆች በ20 ውስጥ ይሆናል ልጆቻችን እዚህ ከመጣን 25 ዓመት 30 ዓመት ያሉ ሰዎች ፕሮባብሊ 20 ልጆች ይኖሩናል። እነሱ ልጆች አያውቁም፣ ያውቃሉ። ምናልባት ላይናገሩ ይችላሉ፣ ላይናገሩ ይችላሉ እና እነሱን አፕሮች በማድረግ የእነሱን ኢንፑትን በመጨመር ምናልባት የሚዲያውን አቅጣጫ በተሻለ መንገድ እንዲሄድ ማስቻል የሚሞከሩ ጥሩ ብዬ አስባለሁ። አመሰግናለሁ። ያን ቀን አንተ በጥቁር ክር የታሰረ የአንገት ጌጧን እየነካ ስትጫወት ጀርባዋ ላይ ተቀምጠ ፀጉሯን እያፍተለተልክ ስትዘምር ባትጠግብም እያበላችን ባይመቻትም እያሳቀችን ይህ ምስጢር ሳይገባ ተስፋ ከሚጣልበት ተስፈኛው እየጠፋ
ማገሩ ባልጠበቀበት ቋሚው እየተነካ እሷ በሻከረ መዳፏ ሰቀቀን ባጨማደደ ቆዳዋ እጇ እጅህን እያጠበቀ ፍቅሯ ፍቅርህን እየፈለገ በሀገሯ በቀያችሁ ሀዘን ከርፍቶ ሲመር ከገራገር አይኗ ሞቷን አላነበብክም? ከተጎዳ ጎኗ ያረፈውን የተጣበቀ አንጀቷን የደገፈውን ሲከፋ እንባ ማበሻ ለህመም ማስታገሻ ሚስጥሯን መቀነቷን ካፈር አልተካፈልክም? ከጎኔም ኩላሊቴን እናቴን ጥሯት መድኃኒቴን እሷን ካጣችሁ መቀነቷን አልተጫወትክም? አንተስ ሞትህን አላቀመጥክም? አመሰግናለሁ። ቴንኪ Let's bring our hands together and applaud. She is the queen of the night and he's the king of the night and he's the prince of the night. So we should give them a big applause. Thank you very much, everyone. I would like to say thank you for our sponsors and for our supporters and for our donors who make this beautiful event come true. I would start from Hirut Restaurant, Tababa and Hirut. Always they are opening their arms to us and to our whatever we think and whatever we do. They are always very welcoming, and thank you so much for your generosity and great heart. Thank you very much. Although it was a pleasure for me to know Design in his first years here in Canada, they were difficult years for him. The sense of loneliness and the unknown he faced while wondering whether his beloved Sosi and his son Hyssop would be able to join him were very difficult, I could tell. Not that he moaned, not that he groaned, I could just tell. It's quite natural and normal. So when they arrived, that was a delightful time and a turn for the better, and it was clear that Kazan's energy and enthusiasm picked up, and so did a new perspective.
it's been a delight for me to get to know Hyssop. And one of the things that is connected to Hyssop is the way that his parents treasure him and the way that they have involved him in their work. He's learning and he's contributing, and it's on that point that I wish to speak, his contribution. I'm not an expert on community media, far from it, and I don't know the most important issues for the Ethiopian Canadian community. But I sense that there are important causes, important concerns that people share. And I wish for them to have a forum, a community wherein those issues can be discussed and responses to them can be formed. And I've always believed that a community media, a newspaper, can be a forum, a vehicle where such conversations can at least be invited, if not happen. So in my conversations with Gazain and Sosi and Hyssop about New Perspective, I've always wondered how much feedback people give. How much does Gazain hear from the Ethiopian community that, I'll use the word, consumes or enjoys his media, that reads his newspaper? And I always encourage people to contact Gazain and to give their feedback. We would like to see more on this. Or, what do you mean? That's not what we think. Or, why aren't we hearing anything about that? Or, and this is one of the voices I heard, and it was from Hyssop. Why aren't the children saying anything? So I ask you, this isn't a time for a debate or a real discussion or an open house, but I ask you, would your children like to see their voices, their experiences reflected in New Perspective in some way? Would you like a children's corner? Would they like a children's corner? Would it speak to what it's like to be a young Ethiopian Canadian? And what are the challenges? What are the difficulties? What are the traumas? They're not uncommon, they're not abnormal, they're there. It's difficult to move to a new culture. And it's difficult to fit in if you're not identified as one of the originals, if you're different in some way. These are normal human experiences. And to feel that someone else is walking that path with you, that you can even talk about it, is a wonderful thing. So I'm going to make the question rhetorical because we can't get into a discussion today, but I think that would be great. Is there a place where children's voices could be heard, could be seen in this media? I'll leave it. The readers of the future are the children of today. If you wish to see support for this initiative 10 years from now, when you're older, when you're busy, when new voices are predominant, whose voices will they be? Empower your children, encourage them, give them an identity that you want to see carried forward. I believe that New Perspective can help confirm that identity and carry it forward in Canadian society, and I believe that will be a huge contribution. That's why I wanted to make these comments today. I like to tell stories. Gazain is, as I said, he's a great storyteller. Probably this is about 6 months or so. Gazain was in Canada. Somebody called him, and they said they called him from Revenue Canada, and he owed money to the government, and he will end up in prison. Imagine how he's confused. At those days, I was working at the bank, very close to where he lives. So he was on the phone. The guy was telling him to go to Canadian Tire and transfer money. He said, I'm going to the bank. And he's walking from his home, and he just walked into my office. I was having a meeting with the manager. He didn't even care. He was just coming. He said, Tebebe, I don't know what's going on. He was panicking. I said, what happened? Somebody's calling me and they're gonna put me in prison. I said, give me the phone. I take the phone and I give a shit to the guy on the other side. The guy hung up and he was looking at me. He didn't know what happened. I told him it's just a scam.
don't worry, Gazan. Another time, I think probably a year, he came to my office and I said, let's go for a coffee. Every time he comes to my office, I just do whatever I'm doing and we go to the coffee shop. And I said, what happened? He was stressed, depressed, because the paperwork to bring Sosi and his son, lovely son, it was delayed due to some paperwork. And he said, you know, almost crying. I looked at him. You know how long it took me to come to Canada? You know, there are people crossing the desert right now to find a country, and they don't know where they're going. There are people, they're thinking about immigrating. You know, how many horror stories we have gone through as an Ethiopian. We leave our country, some even died on the way to Canada or to find some place. Is that, you're okay. They will come. It's only 6 months or a year. And he started laughing. The whole face was changed and he started laughing. I think that was the first time I was proud of myself, because I bring him from all that stress to calm him down. And now they're here. The other thing I want to talk is, we have so much stories to share, especially Ethiopians. Each and every one of us, we have gone through so much stories. I don't think we can write or make documents about our experience as an Ethiopian. It's like a sea of stories. There's so much. But don't keep it for yourself. Share it. Talk to Gazan. Somebody will learn out of it. The other day, he came to us and he said, we've been married for 30-some years. We have 2 boys. And he wanted to know what's the experience as an immigrant family is challenging to raise our children. So he started that kind of stories. We were happy to collaborate, and every one of us, please use Gazan to tell our stories, success stories, and document it. We have it. We have this professional guys to document it. So there is so much we can do. There is so many things we can achieve, and the future for the new perspective is huge. But we have to work together. Thank you, Gazan. Thank you. I'd like to say friends and future friends, because normally in Canada when you're speaking English you say ladies and gentlemen, but I think everybody is either a lady or a gentleman, and I would like to say future friends as well. Now, there's been a lot of talk about several things. One of them is being an immigrant in Canada. Another one is that trying to adapt to life in Toronto, and also telling your stories. Now, I'm not an immigrant, but I am a migrant. I'm from British Columbia, and we are different in British Columbia. Now, one of the big differences is that there are 30 or more indigenous languages in British Columbia, and also a trade language where everybody would speak to each other in this trade language. And we've got a very large Asian population, which is Canadian. And we've got a lot of immigrants there too. Now, I came to Toronto to help with my grandchildren. They're here with their father and mother. And I found that it was very rewarding. But as a migrant, I had to adapt. Now, my ancestors actually came from Ontario, and that was about 200 years ago. And they gradually moved across the country. They were pioneers, and they had a lot of adaptation problems. Now, a little bit different from what you'd find in Toronto. They had to deal with this very severe weather.
They had to make a farm out of bare land, and they were homesteaders. They would develop this land, and then eventually they would be able to pay a fee and get it from the government. Now, I could go on and on and on, so I'll go back to the very last thing I said, and that was about stories. Now, a number of people talked about stories, and I urge you to write your stories and work with Gazain to have a compilation of these stories about the Ethiopian community in Canada. One of the things I can tell you personally was when I was growing up in British Columbia, I knew very little about Eastern Canada. Now, as an adult, I learned French, but French was my third language because my big interest was East Asia. And I'm bilingual, English and Japanese, and I speak French as a third language. It's not as good as my Japanese and certainly not as good as my English. But I worked at it. And as a young man in British Columbia and teenager, I tried to find out where my family had come from in Ontario. And I was able to go into the library, and I was able to learn these stories because they had written them down. And I was able to figure out just what my grandfather had done, what my great-grandfather had done, and what my great-great-grandfather had done, and then also other sides of the family too. And what I found out was that the family was originally refugees from the American Revolution. And there are many people in Toronto who are like that. Now, I would urge you to write your stories, as a number of speakers have said, because too many people think that their stories are of no interest to anybody else. Not many people like me who talk about their stories all the time. But some people find it interesting, and your descendants will find it interesting. Remember, on my Wallace side, I'm a fifth generation Canadian. On my mother's side, I'm a many generations back. But the only reason I know about my family was because my great-great-grandfather and my grandfather had stories written about them, or they had written their own stories. So I would urge you to write the stories, work with Gazain, and remember that your great-grandchildren and your great-great-grandchildren will read your stories, and they will be proud of being Canadians whose ancestry had come from Ethiopia. So that's a rather long-winded story, and I will turn it over to my friend Mark, who hopefully won't be as long-winded as I, but he's just as interesting. I'll tell you. Thank you very much. David. I am an immigrant to Canada. My dad's a Brit, my mother's Canadian. I came here just shy of my 5th birthday, and I was visiting with my dad, who's 95 now, still in great shape, and I actually said to him, when I was like 10 or 11, he came home and he said, "Congratulations, you're now a Canadian citizen." And I kind of looked at him a bit aghast, and I said something like, it might have been nice to be consulted, but that's a 10, 11-year-old. And I said to my dad, I said, it is such a great thing that you brought us to Canada. And I found it a bit odd. My sister lives out. She was in Okotoks, Alberta, and she moved down to High River. She's a real outdoorsy person who really likes being out away from people. My middle sister is living in Oakville in almost an identical situation to that which we grew up in, which was advantaged, I have to say. And I moved into the city. I'm an architect by trade, and I've done that for many years. But the thing that I love about Toronto is that it's the world's first 50-50 city, meaning that
if you pass somebody on the street, the chances are only 50% that they were actually born in Canada. And I was lucky enough to have David introduce me to Kazan on Canada Day maybe 4 years ago, 3 years ago. And I was delighted to meet Kazan. He's always got a smile on his face. And we're walking through Hyde Park, and he was so happy. He said, this Canada Day is the 5th anniversary of his being in Canada. And he says, I just love this city so much. I love Canada so much. And being now a friend of Kazan, and he has enriched my view of Toronto and Canada by hearing what he has experienced. And when he came to us at Democracy House, he'd attended a couple of events because I was talking about this thing. We just started it, and it was before we wore masks and everything else. And he participated so enthusiastically with Democracy House and came to us and said, could you do a series, a 3-part series about what's happening in Ethiopia. And it was so enlightening to hear, a part of the world that I didn't really know very much about. And the beautiful thing about Toronto is that Kazan is now expanding my view and expanding my appreciation for people from all over. So I thank David for introducing me. I thank Kazan for being my friend and introducing me to parts of things that I didn't know about. And he and I and Haisup go for bike rides sometimes, and to see the joy that they experience being in this wonderful city, and enriching the city in return, I'm very thankful. And that's really all I have to say. I have had the pleasure of meeting Tebebe. This is the first time here at Herut, and I will be coming back more. I'm a big jazz fan. We lost a jazz venue in my neighborhood, which was a sad loss. But it's nice to know that you're here, and I will be back. And I have met some of you, I think, online during our Democracy House conversations about Ethiopia. And as David said, I look forward to having more of you as friends. Thank you. No face. ለማንኛውም በድጋሚ እንኳን አደረሳችሁ እንኳን ደስ አላችሁ ለማለት እወዳለሁ። አዲስቅኝት ቶሮንቶ ካናዳ አጠቃላይ ከመጣሁ ጀምሮ እንግዲህ እኔና ገዝሽ አብረን እንጫወታለን፣ አብረን እንዝናናለን፣ አብረን ደግሞ ስለ ሚዲያም ስለተለያዩ ነገሮች ሀሳብ እንለዋወጣለን፣ አብረን ብዙ ጊዜ እንሰራለን። እኔንም እንደ አንድ ወጣት ሚዲያ ላይ የተለያዩ ሁኔታዎች ላይ እንደሚሰራ ሰው ብዙ ጋብዞኝ ጽፍም ነበረ፣ ጽሁፎችን አቀርብ ነበረ። አሁን ደግሞ ኪቻሮ ተብሎ የኢትዮጵያን ኮሚኒቲ ውስጥ እሰራለሁ። እዛ ውስጥ የኮሚቴ ውስጥ አባል ነኝ፣ አመራር ውስጥ ነኝ። እንግዲህ የተለያዩ ፕሮጀክቶች፣ ሀሳቦች ሲመጡ ብዙ ጊዜ ዜናዎችን ወይም ጽሁፎችን እልክለታለሁ፣ እሱም ያቀርባል። ስለዚህ ኮሚኒቲ ስቶሪዎችን በደንብ ማውጣት ላይ ጎበዝ ነው። አሁን ሪካርድ መናገር ያለብኝ በኮሚኒቲ ጆርናሊዝም ትክክለኛ በደንበኛው የሚሰራት ጥሩ ሚዲያ ነው ማለት የሚቻለው እዚህ ሀገር ላይ አዲስቅኝት ነው። በዚህ አይ ቲንክ ማንም መከራከር አይችልም። ይህን ቅጂን በደንብ ማንም ሰው ቢያይ ይህን የትም ቦታ ላይ ደግሞ የምችለው ሀሳቢ ነው። ምክንያቱም ገዛኝ ላይ ማቅረቢያው ጊዜ አለ ኢትዮጵያ ላይ ይሄ ማንበብ ሙሉ ሰው ያደርጋል የሚለው ሬዲዮ ፕሮግራም ከታተል ነበር እና ብዙ ጊዜ እና አርስቶትልን እና ፕሌቶን ኢንተርኔት ስን ነበር በአማርኛ እና እኔ ደግሞ የፖለቲካል ፊሎሶፊ ስለተማርኩኝ በጣም የንግግር አቀራረቡ በጣም እዚህ ስመጣ በድምፅ ሊያውቁት በመልካም ምክንያቱም በሬዲዮ ነበር ማቀው እና እዚህ ነው እንደው የተገናኘው እዚህ በላሊበላ የሚል አንድ ፕሮግራም ተጀምሮ ነበረ። ባጫ የተቀጨ ብዙ ታስቦበት ነበረ እና እሱ ነብዩ ነበር አይ ቲንክ ያለ ያስታውሳለሁ። ስለ አደፍርስ ክርክር ስናደርግ ነበር። አደፍርስ ላይ ታቀርበ እና ሌሎች ሰዎች ጋር ብዙ ክርክር አድርገን ነበር እና በጣም
እኔ ከጃፓን ስለመጣው ጃፓን የሌለ በጣም ኢትዮጵያ ቫይብራንት የሆነ ኮሚኒቲ ነበር ያገኘሁት። በዛ አልቀጠልም። አንፎርቹኔትሊ ነው ብዙ አርት ላይ መስራት እንችል ነበር፣ ብዙ ሚዲያ ላይ መስራት እንችል ነበር። አይ ቲንክ አሁንም ተስፋ አለኝ። ከቶሮንቶ ጋር በጣም የተለየ ፍቅር ስላለኝ ቲቸር አሁን ወተርሎ ነው ያለሁት ዩኒቨርሲቲ የተማርኩ ግን እዛ አይ ዶንት ፊል ቶሮንቶ ለዛ ነው በየሳምንቱ መላለሰው እዛ ቀር እንዳይላቸው ያው ስመለስ ደግሞ ማስተባበያ እናገራለሁ እና ምን ለማለት ነው በአጠቃላይ አዲስቅኝት ከዚህ በላይ ወደፊት በረጅም ጊዜ መቆየት ያለበት የሚገባው ሚዲያ ነው። የበለጠ እንድትበረቱ ብዙ ባለሙያዎችም አይ ቲንክ ተናግረዋል አይቻልም ከዚህ በፊት ስለ አዲስቅኝት እሱን እደግማለሁ እና እኔ በኩል ማድረግ የምንችለው አቅሜ የፈቀደውን አብሬ ለመስራት ለማገዝ ለመተባበር ዝግጁ ነኝ። የኮሚኒቲያችን ድምፅ ወካይ ሪፕሬዘንት የምታደርጉ ቪዚብል እንድንሆን እዚህ የካናዲያን ማፕ ላይ ሚኒስትሪ ሚዲያ ስለኛ ያወራ። ስለዚህ ኤትኒክ ሚዲያስ ኮሚኒቲ ሚዲያስ በጣም አስፈላጊ ናቸው። ከዚህ በፊትም ያው በእናንተ ጋባዥነት አቅርቤያለሁ። ስለዚህ አሁን በደንብ ታስፈልጉናላችሁ። ስለዚህ በዚሁ በርቱ፣ ቀጥሉ። ሶሲንም በተለይ ከመጣች ጀምሮ ደግሞ አይ ቲንክ ለውጥ ይታያል እዚህ ሚዲያ ላይ በፊት ብቻውን ከነበረበት ይልቅ። ስለዚህ አይ ቲንክ ወደፊት ቤዞፕም ገና ስገባ ያስታውሰኝ ከተገናኘ ረዥም ጊዜ ነበረ። በጣም አይ ላቭ ዩ እና ልጆች እንደዚህ በአርት በተኮትኩተው ሲያድጉ አብረው በጣም ለተተኪ ትውልዳችን በጣም ወሳኝ ነው። ስለዚህ አማርኛንም የሚያውቅ ትውልድ እየተካን ሚል አለብን። እዛ ላይ አዲስቅኝት ያላት ሚና በጣም ወሳኝ ነው። ምክንያቱም አንዳንድ ኮሚኒቲ ላይ አንዳንድ የማድረገው ትግል አንዱ በእንግሊዝኛ ብዙ ማስታወቂያዎች ይለጠፋሉ ወደኛ አካባቢ እና አማርኛ ግድ ደግሞ መኖር አለበት እና ሁለቱ ከሌሉ የኮሚኒቲ ሴንስ የለም። ስለዚህ እንደ ኮሚኒቲ ለካናዳ የምናበረክተው አንደኛው አማርኛ ሄሪቴጃችንን ጭምር። ስለዚህ ዩኒቨርሲቲ ኦፍ ቶሮንቶ ስለ ግዕዝ እያስተማረ ፕሮግራም ቀረጽ በጀመረበት ሰዓት እኛ ግን አማርኛችንን ችላ ምንል ከሆነ አይ ቲንክ ስለ ራሳችን ያለ ግምት የተዛባና ሚዛን የሳተ ነው። ስለዚህ ራሳችን በደንብ እንድናውቅ አዲስቅኝት ጥሩ የስነ ጽሁፍ፣ የስነ ቋንቋ፣ የታሪክ የሚጠበቡ ፕሮግራሞችን በደንብ ይሰራሉ። እዛ ላይ በደንብ በርቱ። ነብዩም አትጥፋ እንግዲህ በዚህ አይነት ጉዳዮች ላይ ቴንክ ዩ። Thank you. Thank you very much.
Can you show, ladies and gentlemen? He's so tall now, I know what's on in the He's there now, when I'll say it at the Manala, I need a Makapis manala, zemizere tananaku. Nara mikurana, henya para, nara mikurana, loka, nara mikurana, toka, nara mikurana, hey, baba kuwe, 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 baba in our programs, the next stage, the last will be launching the Adiskኝት app. So Adiskኝት has been coming up, and now they are going to launch the app. So for that, I will invite Mr. Teferi Neguse and Ms. Samrawit Haidu
to come and launch the አዲስቅኝት app. What is that? What is so true? Not very you press on the new perspective. Voila, it's being launched and it's okay. So now it's launched. So we can access it now? Yes. እንግዲህ እንደተከታተላችሁት የቀረቡት ዝግጅቶች በጣም በርካታ ነበሩ። የተናጋሪዎቹ ልዩ ልዩ ጉዳዮችን አንስተዋል። ከኢትዮጵያ ኮሚኒቲ ብቻ ሳይሆን ከካናዲያን በተለይም ደግሞ ወዳጆቻችን የሆኑ ካናዲያንስ በስነ ጽሁፍ ስራ ላይ እና በተለያየ ኃላፊነት ላይ ያሉ ካናዲያን ወዳጆቻችን ለኮሚኒቲ የሚበጅ በስደት የራሳቸውን የቤተሰባቸውን ወደ ካናዳ ከእንግሊዝም ሆነ ከአውሮፓ እንዴት እንደመጡ ያሳለፉትን ነገር በመጥቀስ እዚህ ሀገር አዲስ ሆኖ ሲመጣ ወይም ስደተኛ ሆኖ ሲመጣ የኮሚኒቲ አገልግሎት የኮሚኒቲ ሚዲያ ጠቀሜታ በጣም ወሳኝ መሆኑን አጽንኦት ሰጥተው ሲናገሩ አድምጣችኋል። እኛ እስካሁን ስናገለግል እንግዲህ እንደ ቢዝነስ ተቋቁመን ለመስራት ብዙ ተፍጨርጭረናል፣ ብዙ ታግለናል። የ5 ዓመት ውስጥ ከገመገምናቸውና ኢቫሉዌት አድርገን በሚቀጥለው ለማስተካከል እና ወደ ተሻለ እርምጃ ለመሄድ ከምናስብባቸው ነገሮች አንዱ የአወቃቀራችንን በአዲስ መንገድ መፈተሽ ነው እና ያም ደግሞ ኮሚኒቲ ኢንጌጅመንትን ይበልጥ ለማምጣትና ኮሚኒቲው ይበልጥ ተሳታፊ እንዲሆንና ይበልጥ የኔ ነው ሚዲያው የኔ ነው ብሎ እንዲሳተፍ ለማድረግ ዝግጅት ያደረግን ነው። መጪዎቹ 5 ዓመታት ቀጣዮቹ 5 ዓመታት ከመዳህ ከመታቀፍ ከመታዘል ወጥተን ድክ የምንልበት የምንሮጥበት እና የጠነከረውን የምንበላበት የላመውን ብቻ ሳይሆን ጥሬ የምንቆረጥምበት አጥንት የምናደቅበት ዘመን ይመጣል ብለን እናስባለን። በዛን ጊዜ ጠንካራ ነገሮች ማንሳታችን አይቀርም። ኮሚኒቲያችን የሚተችበትንም የሚወደስበትንም ነገር ይዘን መምጣታችን አይቀርም። ለዛ ደግሞ የእናንተ ተሳትፎ በእጅጉ ያስፈልገናል። ምንም አይነት ጉዳይ በግል ግለሰብን የተመለከተ ነገር አይደለም። ዋናው የጋራ ጉዳያችን ነው ለሆነውና ለኮሚኒቲ ይጠቅማል ላልነው ነገር ማንኛውንም መረጃ ማንኛውንም ጉዳይ ለማስተናገድ ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። ያሰብነው እስኪሳካ ሚዲያ የሌለው ኮሚኒቲ መስኮት እንደሌለው ቤት ነው። ስለዚህ ኑ አብረን የኮሚኒቲ ሚዲያ እናሳድግ እንላለን። ይሄው ነው ጥሪያችን። ሬዲዮናችን ተጠናክሮ ላይቭ ስርጭቱን በአዲሱ በቀጣዩ 5 ዓመት ይቀጥላል። የዩቲዩብ ቻናላችንም እንደዚሁ ተጠናክሮ አዲስ ቻናልን ጨምሮ ይቀጥላል። በዚህ ላይ የእናንተ ተሳትፎ በእጅጉ ያስፈልገናል። ለስካሁኑ ቆይታችን፣ ለስካሁኑ ድጋፋችሁ፣ አስተያየታችሁ በገንዘብ በሞራል በሐሳብ በጸሎት ላደረጋችሁልን ድጋፍ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን ለማለት እንወዳለን። እንግዲህ በ5ኛ ዓመት በዓላችን ላይ የተሳተፋችሁትን ሁሉ ከልብ እናመሰግናለን። ቢዝነሶችንም በጣም እናመሰግናለን። በግልም የተሳተፋችሁትን በጣም እናመሰግናለን። ጸሐፊዎችን እናመሰግናለን። ጋዜጠኞችን እናመሰግናለን። ታላላቅ አንጋፋ የኮሚኒቲ መሪዎችንም እናመሰግናለን። የቤተ ክርስቲያን ኃላፊዎችን፣ አባላቶችን፣ ምዕመናንን ሁሉንም እናመሰግናለን። እንግዲህ የ5ኛ ዓመትን መድረኩን ያደመቃችሁልን ጥሪያችንን አክብራችሁ በደስታ የተገኛችሁትን ዶክተር ዮሐንስ ታደሰንና ወይዘሮ እመቤት መኮንንን ከልብ እናመሰግናለን። እግዚአብሔር ይስጥልን። መጪው የኢትዮጵያ አዲስ ዓመት እየተቃረበ ነው። በዚህ በቶሮንቶ በሴፕቴምበር 3 እና 4 በክሪስቲ ፒትስ እና ብሎር ፓርክ በድምቀት እንደሚከበር ይጠበቃል። 2 ቀናት ሎንግ ዊኬንድ ነው። እኛም ድንኳን ይዘን በክሪስቲ ፒትስ እና ብሎር ፓርክ የ5 ዓመት ጉዟችንን በተመለከተ እናስተዋውቃለን። ወደ ሜዳው የምትመጡ ድንኳናችንን ጎብኙ፣ ቅረቡ። የምንሰራውን አገልግሎት በቅርበት እናስተዋውቃለን። የተለያዩ መረጃዎችን እንሰጣለን። አዲሱን አፓችንን ዳውንሎድ እንድታደርጉ በዚህ አጋጣሚ እንጋብዛለን እና አብራችሁን እንድትሰሩ ጥሪያችንን እናስተላልፋለን።
እስካሁን ላደረጋችሁልን ነገር ሁሉ እናመሰግናለን። መልካም ጊዜ፣ መልካም ቆይታ።